بفصوم አልወልድም ላንቺም ለኔም ሲባል ባትወለጂ ይሻልሻል እስኪ አልወለድም በይ ባትወለጂ ይሻልሻል ልክ እንዳቤ ጉበኛ እንደጻፈው ጻፍ አልወለድም ብለሽ ባትወለጂ ይሻልሻል ሁሉንም አለ የተባለ መድኃኒት ፖስት እንብ ያልሽ አይደል? እኔ ምን አገባኝ? ተወለጂ ግን እንድታድጊ አላደርግም። ለምን መሰለሽ? ሴትነት በጣም ከባድ ነው። እኔም ሴት በመሆኔ እናቴን በጣም ነው የረገምኳት። አየሽ? እሱ ወንድ ስለሆነ እኔም በባዶ ቤት ትቶኝ ሄደ። የመውለድ መከራው ማን ላይ ነው? እኔ ላይ። አንቺም እንደኔ እንድትሆኝ አልፈልግም። እሺ ዛሬ ደሙ ከፈለግሽው የእንግሊዘኛ ነው አይደለ? አረ አይደለም ዛሬ እኮ ሂሳብ ነው። እንዴ ዛሬ ሐሙስ ነው እንዴ? አዎ። እሺ ቅርታ። ባለፈው ጊዜ ምን እንደነበር የተማርነው? ስለ ቦዲ ማስ ነው ያስተማርሽ። በጣም ጎበዝ። እስኪ ባለፈው ካስተማርኩሽ አንቺ የምታስተውሽው ንገሪኝና እኔ እዚህ ጋር ጽፋለሁ። ቦዲ ማስ ማለት የሂሳብ ቀመር ሲሆን በአብሊሜሽን የተጻፈ ነው። በእንግሊዘኛው ደሙ ቦድ ማስ ይባላል። ደሞ መጀመሪያ የሆነ ሂሳብ ሲሰጠን ብራኬት ውስጥ ያለውን እንሰራለን። ከዛም በኋላ መደመር፣ ማባዛት፣ ከዛ ማካፈል። መጨረሻ ላይ ደሞ መቀነስ እንሰራዋለን። በጣም ጎበዝ። እስኪ አሁን ደሞ አንቺ ምሳሌ ትሰጪኝና እኔ እዚህ ጋር ጽፋለሁ። እሺ። 10 ከዛ ብራኬት ወይ እንደዚህ ግን ለምንድን ነው የምንደክመው? እንዴ በምን ጉዳይ? በትምህርቱ ጉዳይ ነው። አሁን አራተኛ ክፍል ነሽ ትኛለሽ። ግን ተማርኩ አልተማርኩ ምንም ትርጉም የለው። ካርድም የለኝ። የኔ ልጅ ካርድ እኮ ምንም ትርጉም የለው። ዋናው እኮ እውቀቱ ነው። አሁን የኔ ልጅ ከማንም በላይ እውቀት አለሽ። ያንቺ ኩዮች ከሚያውቁት በላይ አንቺ ታውቂያለሽ። እሺ እና ካርዱን ፎርጅ ታሰራልኛለሽ? አላሰራልሽ። ፈጣሪ ብሎ ወደ ጤና ስትመለሽ ትማሪያለሽ።
ካረጀው በኋላ እኔ ቆይ ፈጣሪ ምን በድየው ነው እንደዚህ የሚቀጣኝ? የኔ ልጅ ሁለተኛ እንደዚህ እንዳትይ እሺ? አንቺ የሆነ ነገር እንደጎደለሽ ካወቅኩና አንቺ እንደከፋሽ ካወቅኩኝ በጣም ይከፋኛል። ለሁሉም ነገር ጊዜ አለው። እስኪ ፈጣሪ የሚያመጣውን ነገር እንጠብቅ። እሱማ ረስቶናል። ጠንካራ እናት ስላለኝ ምንም አልሆንም ምንም አልፈራም። ጥንካሬን ከእናቴ ተምሬያለሁ። እማዬ ተረት ተረት ታወሪኛለሽ? አሁን መሽቷል ተኝ። እባክሽ አንድ ተረት ስለ አባባ ገብረሃን ነው እባክሽ። እንዴ እድል ደግሞ መሽቷል አልኩ አይደለ? በቃ ተኝ። እሙዬ ሰሪያለሽ እንዴ? እና በዚህ ሰዓት የቆምኩት ካርታ ላጫውት ነው? ያራዳ ልጅ ምች ሰላም ሳይባል አይገባም ብዬ እኮ ነው። ሰላም እንደራደራ አዳር አልሰራም። ሾርት 1000 ብር ነው። 1000 አልበዛም? አረ አልበዛም። እኔ ዋጋ ላይ የሚደራደር ሰው አልፈልግም። መሄድ ትችላለህ። ይመችሽ። በቃ እንሂዳ። እሺ። የት ሄደሽ ነው? እድልዬ እንዳልቀሰቀስሽ ብዬ እኮ ነው። የድሮ ጓደኛዬ ታማ ሆስፒታል ተደውሎልኝ እዛ ሄጄ እኮ ነው። ከመቼ ጀምሮ ነው አንቺ ከተኛሽ በኋላ የስልክ ጨዋታ የሚንቀሰቀስሽ? እንዴ ቆይ ባሌ የለኝ፣ ባሌ ጋር ልሂድ? ቆይ አንቺ ምን አስበሽ ነው? ውሸታም፣ እንዲህ ተቀባብተሽ ነው የምትሄጂው? ስሄድ ሙድ አላዙብኝ መሰልሽ? ለካ ልደቷ ነበር። ከቤት እንድወጣ ያቀዱት እቅድ ነበር። ክለብ ወስደውኝ እንዴት ፈታ እንዳልኩኝ ያርግልሽ። እኔ እኮ ድንገት ከእንቅልፌ ስነሳ ምኑ በላት ብዬ ተጨነኩ። እንዴ እኔ ትልቅ ሰው አይደለሁ እንዴ? ምን ሆናለሁ? አሁን ደግሞ ልተኛበት። ዛሬ ደግሞ ምን አይነት ተመታቀን ነው? በእናትሽ የሚመጣው ሁሉ እንዳለሽ ይስታ። አንቺ ማላገኘሽም እንዴ? ምን አገኛለሁ በእናትሽ? ዛሬ በግራ ጎኔ ነው መሰለኝ የተነሳሁት። ምን እንደምታስነካቸው አላውቅም። አንድ ወንድ እኮ ሁሉንም ጠይቆ መጥቶ መጨረሻ ላይ ከአንቺ ጋር ነው የሚሄደው። እንዴ አንቺ ደግሞ ምን አስነካቸዋለሁ? አንቺ ያልሽውን ነው ያዝኩት። የሆነማ ሙጠምጢም አለሽ። እንዴ ሙጠምጢም ቢኖረኝማ አንዱን ሀብታም አግብቻ አልቀመጥም እዚህ ቆሜ ብርድ ከሚነፋል። ለምን ወደ ግሮሰሪ ሄደን አንድ ሁለት አንልም? እዛ እናጣም። አይ እኔ የምገባበት ሰዓት ደርሷል ወደ ቤት። አንቺ ሂጂ። እኔ እኮ ነው የምጋብዝሽ። አይ እንደዛ ማለት አይደለም። አመሰግናለሁ። ጉድ ላክ። እሺ ባይ።
ملكام الجيات يني لج ايو قاقمش تول جزت اني عمت مولاش ناتي سلو لتشني عمسا قنال تانشيني كونتو كونتو قرصر تيلشال تانشي ቲቸር ቆይ ግን ምክንያት የለም እናስተማኝ ምንም ነገር መስማት አልፈልግም በተደጋጋሚ አስጠንቅቄሻለሁ አይደል ብትሰማኝ እኮ ታዝንልኝ ይሆናል ማዘን ስለማልፈልግ ይሆናል አልሰማሽ አሳይመንቴን ካልተቀበልከኝ እኮ ውጤት ስለማይሞላልኝ አልመረቅም እሱ የራስሽ ጉዳይ ነው በአግባቡ ትምርቱን ያልተማረ ነገ ተመርቆ ሀገሩን ማይጠቅም ዜጋ አላበረታታ ቆይ ለምንድን ነው ግን ሰውን ሊረዳኝ የማይፈልገው من نفر قلت إيش لما يتنفر انديت يجار ايف كونو اه يسرا شو قلت إيش ما يسايو هننون ارات يجار باك تردان المرق امكو اه ما تمرق بيانسش افكس هرغلين تيچر باك يتمركوت بقى لما الله لا هاجرم لا تولدم يميبج نجر لمسرات قطا يتمرش ايتا ماجال ايهي غن اهون وطيتش انات يلم اشي انات كاري يله بيت انت اندزي اتبين زلزال يتم ستن زلازه يكرمش وطيت استكاكيتينيالش اندي نجا هاجرس تولدس من يلين اشي انت كزي لبي لنجر اشي سماي ምንም የምሰማሽ ነገር የለም አሁን ቢሮውን ለቀሽ ውጪልኝ ውሸታም ውጪ ቆዩ ባርስ ትንሽ ጃሙ ነው ከቴክሳስ ከመጣ ጓደኛዬ ጋር ሞቅ ያለ ጨዋታ ይዤ ነበር እንዴዳ እንደሱ ከሆነ ማ አልቆየሁብን ማለት ነው ምን ደምተ አይ ምን ቀደም ታቃለ ሰው አይቼ ይች በምን ምክንያት እንደዚህ ወረደ ህይወት ውስጥ ከባለች
من البات مكنيات هوني هون عندي من دلو من؟ ما هي بيني مكنيات نو من هم ريالكس لبتشا يهورانو طبين بنات من مرنتين دزي تالي تشوالاك مالت كامت هاتو فيتي هستمار قوات لجي سيتنيا داري هون على يوات ماي قاد تادي كانتي وطلع من يكرا نوال باقات امي هونو يريسرچ ارفايزر واني نباركو برقط نوال سراج كنت اقال منهم كومفرومايز على ركم افني ستوات من البات بس ممكنياتي هونو يبي يساق جين تادي اكو انتالا في نتن يتوطاو هم بلا سوال مقدات بلا دركو نقر يلم بيهونم مسفني بني مكنيات كون اندزي هوني چول راسي كرتال رقلت رات تاكابد ولاتشن مكو بيانس بيوتاتشن عندك زي فاول سرتنال ايه كفاول مبلاين بچه اگه این چه تونه تونست که او که بدم نیچه کن سلازی اینجا من نسود اون کربون دی اکساید از اواتو چی مگه بارلو اینجا من نسود اون اکسیجن دمو این نسوی ستون هل مالتن اشی تیه گرلش؟ آیه لنگم گم بدم گرمونگل منو نیگرمش لزانو نیا که از آتو شر سن کمد بد آم دست میلند؟ آو لکنش من علاقه نزمن شو اندزیال لودش بینورو ارشبر شو بی تازن نبی دگاگر لکنو ودکت ایوت مرسنی دمو از آتوچ اندیتی رابالو میلون نیال از آتوش لکن دسو یول دالو یوال دالو اندیت نشیران. اندیتی چرا؟ انتم تشم بترله اندی. اینی کج آسات مسلین نبر. اوست قبلتش مهارت این چلال؟ ای مانم مکینا اوست حال درد در مجبات حال چلی. لسوادلم. تلان تناو دیاب زیگا سال فایچیش بات آمنی دن قط کت. انا سلایی اینگر ساله؟ اره بفتم. گن بات آمی کرتا. منم چگریلو. انا عمل تازس. اولش هیران. من اندم ملش علاقم. بچه اینی گریدوان سلام بلاشو باتن اون دزیانه توی اتست یک باچو بیه چنگ کنه نه پلیس واقعش اوست اینی رگا گا اونا تون دست نگریم فلکی یعنی تام رو کجین کتن دارف آوار بدل کنی آن سرایلی سراب بذک زیر لی اهلش یزاریون گویش نیش افنال یه ماگزیش من نگر کالم آورات انجلاد بهت آمیکرتا سال سرا مبلات علف لگمشی کنون بات آم نمی رود. آن ترا سکون دکل دان دور مولا. اولی دنات نشکل شکل لاتر که دمو مدت چه تایی کارلو. لام تنش کم بیزاونا ترازمو. من؟ آراسی تو یوان افکاره چن نادی. باره لی تاس گدلی لوندی. یون آلاس گدده میش. گن تلو تلو تمالس. کوی کنیم بلو. لام دو مات تاگا با. جمره دمو. اونا تی نکونو. خاند ماهات اون بانو تا منی نان تو کند ما ماتوش نن. بازاری دگمو ناتن دن ناتونانی ساده گچین. اسکیله سوم ماسه بلات. اگر نه لجول ده یه لجی جسایت استی. اش. اگر وارلو. یک الر قاری لبونه تینو. زیت ولر کبد بیت تو کوسات تا جوار تارش نو. سیت کو تفکم. مش ممکنه. هنیم کواسه وارلو کو. گن سیت وای تامن. کتما اوستی من تو سیت به مولو میستمیو مسئله دی. یا ودیت آدرگالوی تو سنگ زینده گفتم بسگات تو آلو مالیچه. لمن سگاله. مکرونا کل ساکه کرال. اش. اندوم بزیامت تمد سمت متاول سرگیم. پا. با کانتر میری کرند زینده شلر کرد موت مارل. مسابقه ام چنگات همی گواینال. گدیل. بزیامت هاگ بچه آنتن من ناتین ماست استالو. نهال. نه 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 متاول چی. Indeed, dear girl.
كويني سلمير نون دزي بيسا كندو أصابوست متكبا؟ رجل نعم دينو لجي توانا كين شاتن بر يتي نوالي جي اوه شي منالي جي يمسلن يالني باب بلا شو باتو تيتنو دزي هنو كوشا شاوني توستي كباجو منالي بات عند دكيك عشبي يبسامات برازر ما تجانك ሁላችንም በላይፋችን ውስጥ ቢያንስ አንድ ጊዜ ስተቶችን ሰርተን ይሆናል ግን እንደዚህ አይነት ችግር እንደሚያመጡ አናውቅም ምናልባት ደግሞ ለሷ በጣፈንቷል ሊሆን ይችላል እኮ ታቃለ ኮሌጅ ሜጄ ነበር ከዛ በኋላ እንዳልተማረች መታም ውጤቷ እንዳልወሰደች ነገር በቃ በእናት ዛሬ እኮ አዲስ አበባ የመጨረሻ ምሽቴ ነው አንተ ተጨንቀን እንም አታስጨንቀኝ ወጣ እንበልና ፈታ ብለን እንመለስ ሶሪ ወደ ልንታ ወደ ቡሌ ሰላም ናቴ አቤት እዚህ ጋር የምትቆም ነጭ ጸጉር የምታረግ ልጅ የለችም እንዴ አይ የለችም ትመጣለች በጥብቃት ዛሬ ትመጣም ማርያም ናት ማርያም ገብርኤል መድኃኒዓለም ናም ሲሆን ትመጣ ለምን ፋራለ እንዴ አ እናንተም እንደዚህ ነገር ታቃላችሁ እንዴ ማለት እኛ ሃይማኖት የለንም አይ ከስራው ጋር አይጋጭባችሁም ይብዬ ነው ወሬው ሌላ ተግባሩ ሌላ ብዬ ነው ማንም ሰው እኮ ወደ እዚህ ስራ አልገባም ስጋሽ ለሚያስጨንቀው ነው እንጂ እና ታዲያ አንቺ ለምን ሰራለሽ ክፍታፍ ነሽ እሺ ያውቅ መስለህ ነው ምንድነው አንተ ከነዚህ ጋር ተነቋቁራል እንዴ እና ታዲያ በባል ቀን ሴክስ አታድርጉ ምን የመጻፍ ቅዱስ ቃል አለ እንዴ አረ ባክቷቸው ባክቷት አሁን ዳው እና አንተ ታበናት ንደው ተነሱት አንዲት እንጂ ታጋለም የደንሳስብ ደበረ አጣቀብድ ባክ ቶሎ ቶሎ ደውልላለሁ ለማንኛውም ባለቤቴን የላክሽልኝ ስጦታ ደርሶኛል ወድጄዋለሁ አመሰግናለሁ በልልኝ እሷም አመሰግናለሁ የላክልኝ ሀገር ባህል ልብስ ደርሶኛል ብላ ትደውልላለች አሁን ተነስኑ ተረፈደ ወይ ወንድሜ ናራ ጫራስክ ቦርዲንግ ፓስ አረክ ኦኬ ምንም ተመላሽ ቃ ምናምን የለም አሁን የማዛውን ብር ላይ ቆም ያለውኮ ተንቀሳቀሳት ለኝ እንደማልይ ታጋለ እሺ በቃ የመጨረሻው ስልክ ነው እንደገባህ ደውልልኝ መልካም መንገድ እሺ እሺ ፕሊስ አንድ ጊዜ እሺ በይኝና አዋሪ ዴ አንተ ሰውዬ ካስፓል ጀምሮ እየተከታተልከኝ ነው እንዴ ለምን አትፈታኝም አንድ ጊዜ ብታዳምጪኝ ምን አለበት እሺ በይኝና አውሪኝ ቆይ ምንድነው ማወራ አትጨነቅ ባንተ ምክንያት አይደለም እኔ ራሴ ፈልጌው ነው እሺ እንደሱም ከሆነ ከዚህ ስራ ባክሽ ላግዝሽና አመጥቶችበት መንገድ እንፈታል አልፈልግም ከዚህ በኋላ እዚህ ድረስት መጣ ስራ ቦታ ይባሉት ድርዮች አስቀጠቅጣለሁ እሺ ቆይ ሰው ላግዝሽ ልርዳሽ ስልሽ እሺ ብትይ ምን አለበት የኔን ህይወት ያበላሹ ብዙ ግለሰቦች አሉ። ሁለቱን ግን መቼም ማረሳቸው። አንዱም ደግሞ አንተ ነህ። ይገባኛል። ብዙ የለፈውበትን ትምርቴ ለመረቅ ጫፍ ላይ ሲደርስ ውጤቴን አበላሽብ። ስለዚህ ካንተ ምንም አልፈልግም ተውኝ በቃ ደግሜ ላይ አልፈልግም።
እማዬ? ወይ ምን እያሰብሽ ነው? አይ ምንም እያሰብኩ አይደለም። ለልጅት እኮ ስትጮይ ነበር። እ? ምን ብዬ? ከዚህ በኋላ እኔን ለማግኘት ብትሞክር ምናምን ስትይ ነበር። በቅጅትም ደገምኩት ማለት ነው? ምንድን ነው? ያው ጤቴን ያበላሸ መምህር እየመጣ ይቅርታ ምናምን እያለ ያጨናነቀኝ ነው። አፈር አባቱን ይብላ። እኔ ባገኘው ኖሮ እዘለዘለው ነበር። አንድ ደቂቃ እኔ መስማት አቅቶት ላይፌን ካበላሸ በኋላ አሁን ላግዝሽ ምናምን እያለ እኔን ያስጨንቀኛል። እሷ ስትፈረጥጥብህ እኔ ጋር መጣህ? ቆይ ደግሞ ምንድነው ትላንትና ያጣላችሁ? አይ እንደምታስቢው አይነ ጉዳይ አይደለም ፈልጌ ይዤሽ የመጣሁት። እና ምን ፈልገህ ነው? ስለ እሷ አንዳንድ ነገሮች እንድትነግሪኝ ፈልጌ ነው። ምን ማለት? አንተ ማን ነህ? መምህሯ ነበርኩ እና የመመረቂያ ጽሑፏን ያማከርኳት እኔ ነኝ። ውጤቷ ጥሩ ስላልነበረ በእኔ ምክንያት እንደዚህ ሆና ከሆነ እሱ ማወቅ ፈልጌ ነው። እሺ ምን ላግዝ? ስለ እሷ የምታውቂው ነገር ካለ ማለቴ ወደዚህ ስራ እንዴት እንደገባች የምታውቂ ከሆነ ብዬ ነው። ስለ ህይወቷ ምንም አታወራም፣ ግን አንዲት በሽተኛ ልጅ እንዳለቻት አውቃለሁ። እሺ ሌላስ? ብዙ አመት እንደሰራች ሰዎች ያወራሉ፣ ግን ልታግዛት ፈልገህ ከሆነ እኔ አጣርቼ እነግርሃለሁ። ይኸውልሽ የሰው ህይወት ያበላሸው ያህል እየተሰማኝ ነው። መምህርነቴን በእሷ ምክንያት ልጠላው? አይሽ መምህር ስለሆንኩ ከብዙ ተማሪዎች ጋር ቀን በቀን እጨቃጨቃለሁ። ያው ስንዴውን ከእንክርዳድ መለየት ማለት ነው። በእኔ ምክንያት እሷ እዚህ ህይወት ውስጥ ገብታ ከሆነ እሱን ማጣራት ፈልጌ ነው። ምንሽ ነው ይሄ ሰውዬ? ባለፈው እንኳን ቸልልሽ ጊዜ መጥቶ ነበር። ያኔ አንድ ደቂቃ አልሰማም ብሎ ዛሬ እዚህ መጥቶ ያላዝናል። ማለት የመጨረሻ አመት ተማሪ ያለው ሪሰርች አማካሪ ነበር እና ያን እየሰራው ያለ እድል ታመመችብኝና ሆስፒታል ገባች። እሷን ለማትረፍ ወደዚህ ወደዛ ስል ሪሰርች ከማስገባበት ቀን አንድ ሳምንት ዘገየው እና እሺ ተማሪ ሄራ ምን ገጠመሽ? ሪሰርች ጨርሼ ነበር። በጣም ዘገየሽ እኮ። አንድ ሳምንት አለፈ። ያንቺ ጓደኞች የሪሰርች ፔፐራቸውን አስገብተው ውጤት ሰርተዋል ቃል? አዎ ችግር አጋጥሞኝ ቲቸር። ኦ የዛሬ ተማሪዎች ሁላችሁም ችግር አለባችሁ። ችግር ሰበብ ፈልጎ ሰው ማሳመን ትችሉበታላችሁ። አረ ማርያምን ቲቸር የእውነት ነው ይሄ? ትሰሚኛለሽ? ሁሉም ተማሪ ችግር የእውነት ነው ብሎ ነው የሚያሳምነው። በኔ ፕሪንሲፕል ደግሞ ዋንኛው ነገር ግዜ ነው። ግዜውንና ቀጠሮውን የማይጠብቅ ሰው ሀገሩን ይሸጣል ብዬ ነው ማለት። ለሰራሹ ውጤት 50 አስቀምጬልሻለሁ። አረ ቲቸር ውጪ። ብለምነው ምክንያቴን ላስረዳ ብለው አልሰማሽም ብሎ ሳልመረቀር እኔም ከዛ በኋላ ትምህርት የሚባል ነገር አስጠላኝ። እኛ ጋር እየሰራሽ ነው ተማርሽ? አይ እሱ እንኳን አይደለም። ተመርቄ ስራ ይዤ ቢያንስ ከዚህ ስራ አገላግላለሁ ብዬ በጣም ትልቅ ተስፋ ነበረኝ። ሄራ ሙች አከበርኩሽ። በጣም ጠንካራ ሴት ነሽ። እዛ ጋ ነው ቤቷ። የሆኑ ሴትዮ ናቸው ችግሯን አይተው ያወረሷት። በጣም አመሰግናለሁ። ትልቁን ሸክሜን ያቀለልሽልኝ። ምንም አይደል። እንኳን በእኔ ምክንያት አልሆነ። አሁን በተቻለኝ አቅም ሀሳቧ እንዲሳካምላ አድርግ። ሳያት ግን የምትቀርበው አይመስለኝም። እና ምንድን ነው የምትመክሪኝ? ያው ደካማ ጎኗ ልጇ ናት። በእሷ መሄድ ነው። እሷ ብቻ ናት ልታስታርቅ የምትችለው ልጇ።
ቆይ አንተ ሰውዬ ከኔ ምንድነው የምትፈልገው? ለምን አትተውኝም? እባክሽ ይቅርታ አድርግልኝና ፍቃድሽ ከሆነ ላግዝሽ እፈልጋለሁ። በቃ እሺ ይቅርታ አድርጌልሃለሁ። በቃ ተውኝ። አሁን ወደ ቤተ ክርስቲያን ልትሄጂ ነው አይደል? ቃሉን ትተሽ ትእዛዙን ሳታከብሪ ሄደሽ ምን ልትይው? አንቺ ለሰዎች ይቅርታ ሳታደርጊ ይቅርታ ብትይው የሚሰማሽ መስልሽ? ያስጨነቀ ነገር ገብቶኛል። እኔ ከድሮም ሴተኛ ዳሪ ነበርኩ። አንተ እንድመረቅ ስላላደረከኝ አይደለም። አሁን ተውኝ። ካየሁሽ ጀምሮ ስለ አንቺ ነገሮችን ለማጣራት ሞክሬ ነበር። ይቅርታ አድርጊልኝ። አዲስ አስተማሪ ስለነበርኩ ነው። ችግር የለውም። አሁን ሁሉም አልፏል። አሁን መሄድ እችላለሁ? ትችያለሽ፣ ግን እባክሽ ላግዝሽ ስለምፈልግ ስልክሽን ስጭ። እንዴት ነሽ ራ? ደህና ነኝ። እንዴት ነህ? የምሳ ግብዣዬን አክብረሽ ስለተገኘሽ በጣም ነው ደስ ያለኝ። ከዛ በፊት ግን ትንሽ ሰርፕራይዝ አለኝ። ምንድን ነው እሱ? ከትምህርት ቤቱ የቦርድ አባላት ጋር ተገናኝቼ ተመካክሬ ነበር። እንደ ድልም እንዳጋጣሚ ሆኖ ደግሞ የሪሰርች ሳምፕልሽ እኔ ጋር ነበር እና ከዘንድሮ ተማሪዎች ጋር ተቀላቅለሽ የቀረው እንድትማሪና እንድትመረቅ ይወስነናል። በጣም ነው የማመሰግነው። በጣም ነው ደስ ያለኝ። ደስ ስላለሽ ደስ ብሎኛል። ይሄ ደስታ ሳይቀዘቅዝ በዚህ ወደ ምሳችን እንዴት አይመስልም? ይሳባብ። እሺ ልደርስብሽ አልቻልኩም። እንዴ ወዴት ነው? ወደ ስራ ነው። ወዴት ይሄዳል? በሰዓት ካሁን በኋላ ወደ ስራ ቦታ አትሄጂም? እንዴ ለምን? የዛሬውን ወጪ ነው ሸፍናለሁ። መቼም ለገንዘብ ብለሽ እንጂ ሱስ ሆኖ ብቻ አይደለም ተሰር። በዘላቂነትም እኔ ስራ ስለማስገባሽ አትሄጂም። እውነት? ምንድነው ስራው? አንድ ጓደኛዬ የኦንላይን ሱቅ አለው። እዛ ትሰሪያለሽ። በወር 8000 ብር ከፍልሻለሁ። በጣም ደስ ይለኛል። በጣም ነው የማመሰግነው። ምስጋና ያስፈልገው። ተመርቀሽ ቢሆን እኮ ይሄን የስመጥር አርክቴክት ሆነሽ ነበር። ሁሉም በጊዜው ነው የሚሆነው። ልክ ነሽ። ከነገ ወዲያ ስራ ትጀምሪያለሽ። አሁን ወደ ቤት ትመለሻለሽ ማለት ነው። ባይሆን ይልሽ እንጂ። እሺ ደስ ይለኛል። በቃ አስታውቂ፣ እኔም እቀልለዋለሁ። ቆይ የመጀመሪያ ደሞዝ ልብላና ምሳ ጋብዘዋለሁ። እሺ እስከማየው በጣም ቸኩያለሁ። እኔ የምለው ትልቅ ሰው ናቸው እንዴ? እንዴ አረ ወጣት ነው። እኔ እኮ ሹገር ዳዲ ምናምን መስለኝ ነበር። እንዴ ቆይ አንቺ ልጅ ግን ምትዩ ቤት ውስጥ ወሬዎቹን ከየት ነው የምታመጫቸው? እድሜ ለማህበራዊ ሚዲያ ፌስቡክ እና ቲክቶክ እያለ እንዴ? ስለዚህ ዓለም እጄ ስር ናት እያልሽኝ ነው አይደለ? አዋ ቲክቶክ እና ፌስቡክ እግር ሆኖኛል። ምንም ሳላረግ ቁጭ ብዬ በአንድ መስኮት ሁሉም ነገር ይመጣልኛል። ወይ ያንቺ ነገር። ሄሎ ዴቪዬ እንዴት ነህ? አዎ ለምጃለሁ በደንብ። ስራ ቆንጆ ነው እግዚአብሔር ይመስገን። እኮ አሁን እኮ ከስራ ወጥቼ ወደ ቤት እየሄድኩ ነው የደወልከው። አዎ በደንብ ለምጃለሁ። ደህና ነህ አንተ? ስራ እንዴት ነው? ለመድ? አዎ በጣም ቆንጆ ነው። በጣም ደስ ይላል። ብዙ ጊዜ እዚህ ትመጣለህ እንዴ? አዎ ከአንድ ጓደኛዬና አብሮ አደጌ ጋር ብዙ ጊዜ እንመላለስ ነበር እዚህ ቦታ። እሱ ከሀገር ጥሎኝ ከሄደ በኋላ ይሄ ቦታ ጓደኛ የሆነ። እውነት? ከተፈጥሮ ጋር ማውራት እኮ አንዳንዴ በጣም ደስ ይላል። እኔ ምለው ዝም ብዬ ስለ አንቺ ሳስብ ብዙ ጣውረዶችን ያሳለፍሽ ብዙ ችግሮች ውስጥ የሄድሽ ይመስለኛል። እስኪ ስላንቺ ንገሪኝ። ሄራን አበበ እባላለሁ።
ተውልጅ ያደኩት ከጎንደር ከተማ ወጣ ብላ የምትገኝ አዘዞ ከተማ ውስጥ ነበር። እስከ 12ኛ ክፍል እዛ ነው የተማርኩት። ከዛ ዩኒቨርሲቲ መግቢያ ውጤት መጥቶልኝ ነበር። ግን ማልፈልገው ዲፓርትመንት ሲደርሰኝ እምወደውን አርክቴክት ለመማር አዲስ አበባ መጣ። ምን ነበር የደረሰሽ? አግሪካልቸር ነበር አክሱም ዩኒቨርሲቲ የደረሰኝ። እሺ ከዚያስ? ቤተሰቦቼ ቤት ተከራይተውልኝ ኮሌጃቸውን ተቀላቀልኩኝ። በጥሩ ሁኔታ እየተማርኩ ያለ የሁለተኛ አመት ተማሪ ያለው ያኔንም የቤተሰቦቼንም ህይወት የበጠበጠ ነገር ተከሰተ። በምን ምክንያት? ድንገት ገበያ ላይ በተፈጠረ ግርግር ወንድሜ የሰው ህይወት አጠፋ። ከዚያ ሙሉ ቤተሰቤ እግራቸው ወደ መራቸው ተበታተኑ። በጣም ያሳዝናል። ቆይ ይሄ ሁሉ ነገር ከስንት አመት በፊት ነው ማለት ነው? 10 አመት ይሆናል። እኔም ቤተሰቦቼም ከተወለድንበት ቀይ በድንገት ተበታተኑ። ቆይ አንቺ እንዴት አወቅሽ? ማለቴ ሁሉም ከተበታተኑ ማን ሊነግርሽ ቻለ? ላንድ ወር ሲጠፉብኝ በጣም ግራ ሲገባኝ ተነስቼ ሄድኩኝ። እርጎዬ እንዴት ነሽ? ምንድን ነው የተፈጠረ? ችግር አለ? እንዴት መጣሽ? እንዴ ስልካችሁ አልሰራ ሲለኝ እኮ አንድ ወር ሙሉ ዝግ ሲሆን ጊዜ እኮ ነው የመጣሁት። ምንድን ነው እንደው ከመንገድ ማንም አላየሽም? አዎ ምን ነው ችግር አለ እንዴ? እርግጠኛ ነሽ ማንም አላየሽም? ማንም አላየኝም። ምንድን ነው? ተመስገን። እንዴ ምንድን ነው ግራ እያጋባሽኝ ነው? ቤተሰቦቼ ሰላም አይደሉም እንዴ? ይኸውልሽ ወንድምሽ ድንገት በተነሳ ጸብ ሰው ገሎ ቤተሰቦችሽ እንዳለ ስደት ነው ያሉት። እንዴ እንዴት ሆኖ እንዴት ሰው ገደለ? እንዴ ወዲያውኑ ተመልሼ መጣሁ። ግን እኔ ፈተና ከዛን ቀን በኋላ እየጨመረ መጣ። የቤት ኪራይ የሚከፍልልኝ፣ የትምህርት ቤት የሚከፍልልኝ፣ ኢቭን ሞዴስ እንኳን የሚገዛበት ገንዘብ አጣሁ። እምበላው ሁሉ አጣሁና ትምህርቴን አቆም። በጣም ያሳዝናል። ቆይ እዚህ ምንም አይነት ዘመድ አልነበረሽም? አዎ አገር ቤት እያለሁ ማቃት መሰረት የምትባል ልጅ በቻለችው አቅም ታግዘኝ ነበር። ቀናቱ ሲሄዱ መቼስ ፈጣሪ ሳይደግስ አይጣለም አይደለም ይባላል። አጋጣሚ ለጊዜው ደስታ፣ ሲቆይ ደግሞ ፈተና ይዞብኝ መጣ። እንዴ እናት ምን ሆነሽ ነው? አሞሽ ነው? እርቦሽ? ነሽ ነይ ነይ ነይ። ደህና አደርክ? አለሁልሽ። እንዴት ነሽ? አለሁ ይመስገን። ነይ የሆነ ቦታ ምሳ ልጋብዝሽ። ኧረ አያስፈልግም። ምን ነው በልተሻል? ኧረ አልበላሁም፣ ግን ተው ማስቸገር አልፈልግም። እንዴ ኧረ አታስቸግሪኝም። ብሬ ለማንም አይደል እንዴ ስበትን ሙለው፣ ችግር የለውም። እኔ ሰው ማስቸገር አልወድም። ወንቺ ደግሞ አታካብጃ። ነይ ልጋብዝሽ። ነይ። ሁሉንም ነገር ነገርኩት። በጣም አዘነልኝ። ከራሱ ገንዘብ አውጥቶ አስቤዛ ገዛልኝ። ያቆምኩትን ትምህርቴን እንድቀጥል አደረገኝ። በቃ ብቻዬን በነበርኩበት ጊዜ ከጎኔ ሆኖ መፈልገውን ብቻ ሳይሆን የሚያስፈልገኝን ነገር አደረገልኝ። የሚገርም ነገር ይህን ሁሉ ሲያደርግልኝ ስሙን እንኳን አላውቅም ነበር። ይህን ሁሉ ነገር እያደረክልኝ እኮ ስምህን አልነገርከኝም። እየቀለድሽ ነው? እውነት? ቆይ ስምህ ግን ማን ነው? አንቺ እስኪ ስም አውጭልኝ። አይ ስም ትርጉም ሲኖረው ደስ ይላል። ቆይ ማን ልበል? ስጦታ? አይ የገጠር ስም ነው አይደል? ይደብራል። አንተ በችግሬ ሰዓት የደረስክልኝ ሰው ስለሆንክ ሚካኤል ልበል? ሚኪዬ በቃ ሚኪ ብያለሁ። የኔ ፍቅር ከዚህ በኋላ እንደው ሚኪ ብለሽ ጥሪ። እሺ
ቀስ በቀስ ግንኙነታችን እየጨመረ መጣ። ፍቅር ይሁን ይሉን ታሳላቀ ያለሱ መኖር ከበደኝ። ይናፍቀኝ ጀመር። በኋላ ወደ ውስጥ ይሳደምት ድብን ያለ ፍቅር ውስጥ ገብቻለሁ። ከዚያም አንድ ቀን ልንዝናና ወጥተን ጠዋት ላይ ከእንቅልፌ ስነቃ ቤቴ ሚኪን ከጎን ያገኘሁት ራሴን አሳልፌ ሰጠሁት። የሱን ባላቅም እኔ ግን በጣም እየወደድኩት መጣው። በፍቅር 6 ወር ካስቆጠረን በኋላ በህይወቴ እማልችለውና ሁሉንም ነገር ያጣውበት ዱብዳ ተፈጠረ። ዶክተሩ ምን አለሽ? የአራት ወር ነፍሰ ጡር ነኝ። ምን? አንቺ ድንገት ራስሽ እንዴ? ኪነ አይደለም አንተ ሰይጣን ሰይጣን ነህ እሺ የፈለሽውን ስም መስጠት ትቻለሽ አይመለከተኝ ወይኔ ሄራ አንተ እባብ እባብ ነህ እሺ ይኸውልሽ እኔ አሁን የምነግርሽ ነገር ከዚህ በኋላ አይኔን ማየት አትችይም እኔም አንቺን አላገኝሽም እጮኛዬ በቅርቡ ከውጭ ትመጣለች እኔም የካናዳ ቪዛ መጥቶልኛል በቅርቡ ይሄዳል ስለዚህ ማድረግ ያለብሽ ነገር አድርገሽ ሆድሽ ውስጥ ያለው ልጅ አስወጪው። በዚህ ገንዘብ ጨርሻለሁ።
ቋንቺ እንዴት መጣሽ? የደረስኩበትን እኮ ላሳውቅ ነው። የባህላዊ መድኃኒቱ ስጪ ምንም ሊሆንልኝ አልቻለም። እና እኔ ምን አገባኝ? ሲጀመር ሰፈሬን ማን ያሳይሽ? ወይኔ ጉድ! እኔ እኮ እንዳጋጠሚ ሰው ላናግር ባልወጣ ኖሮ ህይወቴን አመሰቃቀልሽው ነበር። እንዴ ሚኪ ቆይኝ፣ ያላሳዝነ እና እኔ አርግዥልኝ ብዬሻለሁ። ውስጤን እያወቅ ሰሚኛለሽ። እጮኛዬ ከውጭ ሀገር መታለች። ሰርጋችን በሚቀጥለው ሳምንት ነው። እድሜ ልኬን የለፋውበትን ፕሮሰስ እንድታበላሽብኝ አልፈቅድልሽም። እሺ፣ አሁን ከዚህ ቀጥይ። ሁለተኛ አጠገቤ እንዳደርሽ ከዛን ቀን በኋላ አግኝቼውም አይቼውም አላቅም። ልጄን ለማስወረድ የቻልኩትን ሁሉ አደረግኩኝ። ግን ፈጣሪ ያለው አይቀርም፣ ልጄን ወለድኳት። ፈጣሪ አሁንም ሶስተኛ ግብ ሲጨምርብኝ መራመድ የማትችል ልጅ ወለድኩ። በወሰድኩት የተለያየ መድኃኒት ምክንያት ልጄን ጎዳዋት። ልጄን ሳያት ምን እንደማስብ ታውቃለህ? አካለ ጎደሎ እንዲሆን ያደረግኳት እኔ እንደሆንኩ ይሰማኛል። ብቻ አራሱኝ ያሳለፍኩትን ነገር መናገር አልፈልግም። እኔም ደግሞ ማሰብ ስለማልፈልግ አላወራም። ብቻ መጨረሻ ላይ ሞራል የሚባለውን ነገር ትቼ አካሌን እየሸጥኩ ትምህርቴን መማር ጀመርኩ። ከዛ ሁሉንም ነገር እንደምታውቀው ነው። በጣም ጠንካራ ሴት ነሽ። ሴትነት መከራ ነው። እንደውም ልጄ ሴት መሆኗን ሳቅ እንዳትወለድ ብዙ ጥረት አድርጌያለሁ። እሺ፣ ደህና ነሽ? እሺ፣ ማላስቸግር ከሆነ ልጅ አስተዋውቂኝ እያለች ነው። እና ነገ ምሳ ብጋብዝህ ይመቻል? ደስ ይለኛል። አመሰግናለሁ። የምግብ ምርጫ ካለ ንገረኝ እንዳዘጋጅልህ። ምግብ ይሁን እና ይጣፍጥ። እሺ፣ መልካም ምሽት ላጅም። ስላወኩህ በጣም ደስ ብሎኛል። ምንም ደስ ብሎኛል። እኔ ቆንጆ፣ እኔ ድሮ ባገኝህ ኖሮ እንደ ቋንጣ ነበር ምዘለዝልክ። እኔ ምን ነው አውቄ ብለሽ ለካ ሰገጥ መምህር መሆን ብዙ ይጎዳል። አረ በቃ አሁንማ እንዴ! አረ አጨቅጭቂው፣ ምግብ እንብላ። ምን እያረግሽ ነው? ዳዊትን እየሳልኩ ከአጠገቡ ደግሞ አንቺን ስልሻለሁ። እንዴ ለምን? ካየሁት በኋላ አብራችሁ እንድትሆኑ ተመኘ። ኧረ እባክሽ ሙችማዬ፣ ማሽ ታደርጋላችሁ። ደግሞ ሲታይ ጥሩ ሰው ይመስላል። ሰውን እኮ እንደዚህ አይተሽ መለየታችን እንደ ወርቅ በሳት እያቀለጥሽ ካልሆነ ማመናችን። ሰው እኮ ከሰው ይለያያል። አባትሽም ልክ እንደሱ ነበር። አትሸወጂ፣ በፍጹም አትሸወጂ። አሁንም ጥናት ሲንማማክርሽ እኔ እውነት በጣም ደስ ይለኛል። ደስታው እንኳን ለእኔ ነው። ይልቅ በበፊቱ ርዕስ ላይ ትሰሪያለሽ ወይስ ሌላ የምትመርጪው ርዕስ አለ? አይ የበፊቱ ሳይጠፋብኝ አይቀርም፣ ድጋሚ መማር አለብኝ። እኔ ያለሁ ተጋግዘን እንሰራዋለን። እሺ፣ ደስ ይለኛል በጣም። ይሄ ቻፕተሯን እናቱ ነው። በደንብ አንብቢው።
እሺ አመሰግናለሁ። ምን ይሆንኩ ነው? እየወደድኳት ነው መሰለኝ። ደግሞ የምፈልጋትና ወደፊት ሚስቴ ትሆናለች ብዬ ማስባት አይነት ሴት ናት። ሁሉንም ነገር ነው መታማው። የገባችበት ምህወት ቢሆን ወድ አይደል? ምናልባት ነገ የኔ ስሜት ተሰምቷት እሷን ማፍቀረኝ እሺ ብትል እንኳን ቤተሰቦች የሆነቱን ካወቁ ሻይ። ስለዚህ ምንድነው ማድረግ ያለብኝ? ከሁሉም በፊት ግን እሷ ጋር ያለውን ነገር መጨረስ ነው። ያሳለፈችው ነው ትኬት ያቀረ። እና እንዴት ነው ልጅ? እና ልጅ እንዴት ነው? ደህና አልመስልም? አረ ትመስላለህ። እንዴት ነው የምታይ? ምን ነው? ሳይ ማሚ ጋር የሆነ ነገር ይገባል ይመስለኛል። ምን? ፎን ቀብይ ማለት? አው ፍቅር አይን ጋር ያስተውቃል። ያንተ ደግሞ በጣም ያስተውቃል። ኦ እርግጥ ነው ለናት ስትሮ ስሜት አለ። ግን እሷ ይሄ ስሜት ለኔ ኑራት አይኑራት አላውቅም። እርግጠኛ አይደለሁ። አትሽው ዴቭ፣ ይኸው እኔን እንደምታይን ቀኑ ሙሉ ከህንድ እስከ ብራዚል ያለውን ፊልም እያየሁ ነው የምውለው። ከረጅም አመት ፊልም ተመልክቼ እያተረፍኩት ነገር ቢኖር ሰው ቀድሞ መረዳት ነው። ሴት ልጅ ደግሞ ምታወራውን ሳይሆን ምታደርገውን ነው ማየት ያለብህ። እሺ ቆይ እና ምን ላድርግ? በጠዋት ተነስተህ ገና ከእንቅልፋ ሳትነሳ እንዴት አደርሽ በላት። ይሄንንም አስለምዳት። ማለት ለምን? ሰዎች በተፈጥሯቸው ጠዋት ያዩትን ወይም ደግሞ የሰሙትን ቀኑን ሙሉ ያስባሉ። እሺ ቆይ ከዛስ? ከዛም በኋላ ዳዊት ምን ሆኖ ደግሞ በጠዋት የደወለው? እናንተስ ተፈራርታችኋል? እኔ መንገዱን ልምራችሁ እንጂ። ሄሎ ዴቪ፣ እንዴት አደር? በሰላም ነው እንዴ በጠዋት የደወልከው? ሰላም አድርያለሁ። ደሞ እንኳን ደስ ያለ። ሰሞኑን አዲስ ነገር ሳይኖር አይቀር። ታውቃለህ፣ በሁሉ ነገር እኔን የምትመስል ልጅ እያለሁ የሳልኳትን አይነት ሴት አግኝቻለሁ። ሙጥ እያልኩ አትቸኩላ ቀስ በል
እሺ ፎቶ ነግጠኛ ሰው ልከላለሁ ብቻ መንገር ላይ እንደሆነ ልገርብየ ያው ከኔ በላይ አንተ ደስታል እሺ እንደምሽ በቃ ደውል ደግሞ ለታስረው ላይ እኔ ቻ እንዴ ምንድን ነው የሚያስቅሽ? እንዴ እናቴን ፍቅር ይዛት ይያየው እንዴ ማለት ሙሉ ቀን እኮ ዳዊት ያጋበዘሽን ዘፈን እየዘፈንሽ ነበር ያልሽ እንዴ እኮ ታዲያ ይሄ ምን ያገናኛል ከዚህ ጋር እንዴ ያገናኛል እንጂ እሱ እኮ ፍቅር ይዞታል ቆይ አንቺ እንዴት አወቅሽ እንዴ እንዴት አላውቅም ይኸውልሽ አሁን ለምሳሌ ማታ ልተኛ ነው ደና ደሪ ይልሻል ከዛም በኋላ ደሞ ጧት ሲነጋ እንዴት አደርሽ ይልሻል ይሄ ማለት ደሞ እሱ ጭንቅላት ውስጥ አንቻለሽ ማለት ነው ከዛም በኋላ ደሞ ድጋሚ ደውልና ቁርስ ሊጋብዝሽ ይልሻል በቃ እንግዲህ እኔ የሚጠበቅብኝ ግዴታ በሙሉ ተወጥቻለሁ ጨርሻለሁ። ሪሰርችሽን ጨርሰሻል። እኔም ግሬዲሽን አስገብቻለሁ። አሁን የቀረው የናፈክሽውን ጋውን ለብሶ መመረቅ ብቻ። በጣም አመሰግናለሁ። ተ አመሰግናለሁ ብቻውን ማይበቃ። እኮ ምን ቀረ ታዲያ? ማታ ከስራ ሰውጣ አራት ጋብሽኛል። እንዴ በደስታ ነው? እሺ። ባንቺ በኩልስ ምን ቀረ? ምን? የልጅነት ህልሜ ሊሳካ 99% ደርሷል። በጣም አመሰግናለሁ። እሺ እንዴ ምን ያደረግን ነው? እኛ ምን ማላደረግን? ልቦቻችን ናቸው። ኖ አማውን ነገር እየጀመርን ነው። ካሰብንበት ምንም የማይሆን ነገር የለም። እኔ ጋር ላንቺ እንደ ሳተ ጎመራ የሚፈላ ፍቅር አለ። ዴቪ ሞቅ ብለዋል አይደለ? አዎ ሞቅ ስላልኝማ ነው ያንን የተዳፈነ ፍቅር ያፈነደው። ዴቪ አንተ በጣም ጥሩ ሰው ነህ። እኔ ግን በጣም የጎዳው ሰው ነኝ። ስለዚህ ሰው መቅረብ አልፈልግም። እሱን ስሜትሽን ስለማውቅ እኮ በጣም ብዙ ታገስኩኝ። ግን በቃ አልቻልኩም ሙርጭሻል። እኔ እኮ ሴተኛ ዳሪ ነበርኩ። እና ለወደፊታችን ለሁለታችንም አይበጅም። እኔ ያለፈ ህይወትሽ አይመለከተኝም።
ወደፊት ግን ጥሩ ሚስት እንደምትሆኝልኝ አልጠራጠርም። ዴቪ እኔ ኮንተ መጉዳት ስለማልፈልግ ነው። አልኩት ለማንቺ ሰው መጉዳት የምትች ሴት አይደለሽ። አሪፍ አዳር ነበር። የእውነት አበቃሻለሁ። በቃ አንድ ቀን ጀመርም ማለት ነው? ያውም በአንድ ቀን። ደሞ በአንድ ቀን አገኘዋት ብለህ እንዳትንቀኝ። ብትግደረደሪ ነበር ምንቅሽ። ያው የሁለታችንም ልቦች ንጹህ ስለሆኑ ነው በቀላሉ ተግባባ። ሁሉም በአንድ ቀን የሆነው ለዛ ይመስለኛል። ቆይ አሁን እድል ነው የታደርኩላት ነው ግን? ምንም እንዳትዋሻት ታውቃለች። ምን ማለት? ከጀርባውና ሁሉንም ነገር ስታማከረኝ የነበረችው እሷ ነች። እውነት? ወይኔ ባክ ዝም በል። ይሄ ነው እንዴ ቶሎ ቶሎ መደወል? ጭራሽ እኮ ጠፍተህ አረፍክ። ስራ በስቶብኝ ነው። አይ ስራ ከሆነ ሲሆን። እና ምን አዲስ ነገር አለ? ምንም የለም ባክ። እስካሁን አልጠበስክም? በሱ ጉዳይ እንኳን የሆነ ተስፋ አለ። እጠብቃለሁ። ለምን ፎቶን አልክልን? እሺ አፍተ ነው። እሺ አሁን ቴሌግራም ላይ ልክልሃለሁ። አይ ተደውል። እሺ አንተ ከምር ነው እንዴ? የምሬ ነው። ፍቅረኛ ይዣለሁ። ከፈለክ በቅርቡ አስተዋውቃለሁ። ቆይ ስለ ስራዋ፣ ስለ ቤተሰቦቿ፣ ስለ ማንነቷ የምታውቀው ነገር አለ? በሂደት ይደርሳል ሁሉ። እንዴ እኔ እኮ በዚህ ደረጃ እኮ ተጣደፍ አላልኩ። ኮሄንም ለሳት ነገር ይመጣ ቢያንስ ደውለ ተቀበለኛት ለኝ ነበር። ሰርፕራይዝ ላርግ ብዬ እኮ ነው። አይ የናንተ የዲያስፖራዎች ደግሞ ሰርፕራይዝ በዛ። ቆይ ደግሞ ለምንድን ነው ኦንላይን የጠፋው? ቢያንስ ስልኬን አይተመልሳት ደውለ። ትንሽ ስራ ቢዚ ስለነበርኩ ነው። እሺ የሄራንን ፎቶ እንደዛ አጣድፋ አስላከኝ። ከዛ ጸጥ ኮሜንት የለ? ያው በአካል ስንገናኝ እኮ ኮሜንት ላርግ ብዬ ነው። ተው እንጂ የኔ ሚስት ባካላይታ አገላብጠ ምትገመግማት የቅርጫ በሬ ነች እንዴ? አሁን ቀሉን ተውና እስኪ ምጣ አስተዋውቀኝ። ነው ዛሬ አላስተዋውቀም።
ነገዚው ቤት መሳጋብጂ በክብር አስተዋውቃለሁ። እሺ ግን ዛሬ ብትዋውቃ ደስ ይለኝ ነበር። ኦ አታጣልፈኛ አባ ገና መምጣት አይደል እንዴ ረፍት አርጋንተ። እሺ ወለም ይጣጣ ነገር አምጣልኝ እስቲ። ምን አይነት ፍድ ጓደኛ ነው ግን ያለ? ጓደኛዬ ብቻ አይደለም ወንድሜም ጭምር። ታቀልሽ ካምፓስ እስክንገባ ድረስ አብረን ስንበላስን ተጣጣን ያድግነው። እውነት በጣም ደስ ይላል። እውነት ስለኔ ግን ነግራቸዋል? አዎ ለናቴ ልጅ እንዳለሽና ስላሳለፍሽው ስቃይ ነግሬያታለሁ። ስለ ስራይስ? አይ ስለሱ ሳልነገርኳት ምክንያቱም ጥሩ ሚሞሪ ያለው በያላስም። እሺ ሰላም ለዚህ ቤት። ሰላም አንቺ ይዛ መስፍን እባላለሁ። አብሮ አደግ ጓደኛው ነኝ። መስፍን ሄራን ሄራን መስፍን። እንዴ የምን መቀመጥ ነው? ተነሱና ወደ ማዱ ንቀረብ እንጂ። አንዴ ስልካውርች ልምጣ። መቼም ይሄን ነገር አቀደሽበት አይደለም አይደል? እውነት አንተ ከዲብ ጋር ያደርከው? ይኸውልሽ አሁን መነጋገር አለብን። በኔ ምክንያት ጓደኛዬ እንዲጎዳ አልፈልግም። ምንድነው ምንነጋገረው? አንተ ያለ መቼም ደስተኛ ሆኛ አላቅም። እሺ ይኸውልሽ በጭራሽ እሱ እንዲጎዳ አልፈልግም። እሺ እውነት ሰይጣን የእጅን ታገኛለህ ደግሞ። እሺ እኔ ምለ እንዴት ተዋወቃችሁ? መስፍኔ አንተ አብሮ አድርጌ ብቻ አይደለም ወንድሜም ጭምር። ሶ ካንተ ምንም የምደብቀው ታሪክ አይኖርም። ሄራን ተማሪ ነበረች። ባለፈው ሄደን ፈልገን ያጣናት ሴተኛ ዳር ይሷናት። ፈልጋ ይገባችበት እኮ ስራ አይደለም። በአንድ ቆሻሻው እንደደረሰባት ክፍና በደል ነው እንደዚህ ሆነችው። ታሪኳን ነገረችኝ። ታሪኳን ስትነግረኝ በጣም አዘንኩኝ። ግን ስሩ ፕሮሰስ በመላመድ ውስጥ ተፋቀረን። ታሪኳ ምንድን ነው? መስፍን እ? ለማንም እንዳትናገር። ለነማይም ሌላ ታሪክ ፈጥሬ ነው ነገርኩት። ኒሄራ እንድትረብሽ አልፈልግም። አረች ክሬሎ ትረስሚ ምንድን ነው ታሪኩ? መሰለ ክፍለ ሀገር ያለች በተፈጠረ
ለኛ ምን ይሆነናል? የልጄ ነገር ይመልስልኛል? የኔን ሞራል ይመልስልኛል? ባንተ ምክንያት ምን እንደሆንክ ታውቃለህ? ገለዋን ሸጣይ ምታደርስ ሴተኛ ዳሪ ነው እንኩት ተመልከት ይችላል ባንተ ምክንያት ነው እንደዚህ ሆነችው ይሁልሽ ይራል አሁን ስላለፈው ነገር ብናወራ ምንም ነገር መመለስ አንችልም በቃ ሁለታችሁም ከህይወታችን ውጡልን ዳዊትን አግብቼ አንተን እያየሁ መኖር አልችልም እንዴት መጣ? አንተ ራስህ እንዴት መጣ? የሰማሁት ነገር በሙሉ እውነት ነው? አንተ ነህ ያንን ሁሉ ነገር ያደረከው? እንዴ በጣም ይቅርታ። በጭራሽ ይሆናል ብዬ አልጠበቅኩም ነበር። አንዳንዴ በህይወታችን ቀላል ነው ብለን የምናደርጋቸው ነገሮች በኋላ ላይ ዋጋ እንደሚያስከፍሉ የገባኛውን ከረፈደ በኋላ ነው። ይቅርታ አድርግልኝ። ያኔ ልጅ እያለን ተጣልተን የምንታረቅበት ቦታ እዛ ጠብቃለሁ። ምናልባት አንድ ድል ከሰጠኝ ይህን ሁሉ ታሪክ አላውቅም። ከሀገር ለውጣ ስለ የተፈጠረ ነገር ነው። በዛ ላይ ደግሞ አንተ ያኔ ግቢ ነበርክ እና ከዛ በኋላ እንዴት አልነገርከኝ? ትበሳጭብኛለህ ብዬ። እሺ አሁን ምንድን ነው መፍትሄው? ምንድን ነው የምናደርገው? ይኸውልህ እኔ አሁን የምፈልገው ልጄን ማሳከም ብቻ ነው። የእናንተን ነገር ደግሞ አስተካክለዋለሁ መኔ።
ሁሉም ነገር ቀስ በቀስ ተስተካከለ። ይቅርታ የሁሉም ነገር መጨረሻ ነው። ሁሉም ይቅርባይ ስትሆን ስኬት ወዳንተ ይመጣል። እኛ መስፍኔን ይቅርታ አደረግንለት። እሱም ያለውን ሁሉ አውጥቶ ወድልና ሳከመ። ልጄ እንዳዲስ ተወለደች። ለካ ፈጣሪ አብዝቶ ዝም ካለ ለኛ ትልቅ ነገር ያዘጋጀልን ነው። ቀጣይ ወር ሰርጋችን ነው። እኔ ደግሞ ተመርቄ ትልቅ የህንጻ ተቋራጭ ድርጅት በአርክቴክት ተቀጥሬ መስራት ጀምሬያለሁ። አሁን ላይ ጸሎቴ ተቀይሯል። ፈጣሪ ሆይ እንደ ፈቃድህ ይሁን።